سلام تناست لن ود يه پروگراماتشن تكتاتيوش زاري بلبو تاقينتن يتوصن بيتوشن يجي لاتشو متتشالو اون متملكتوت يه مجم مرو بيت بكاري خولت متو حامسا سيون بيزو تاقن كاريو بلاي سلاسا كاري متر جمرو خولت متو سمانيانو بيزو تا لبو موزيكا سفر مي بالا كوابي كامنگد بكرب ركت يگنيال يه مي بالا سوس من يتابيت نو ውስጡን እንደታዩት ጋብዛለሁ ሴኩሪቲ ካሜራ ኢንተርኔት እንደዚሁም ሴኩሪቲ አጥር በደንብ ተስተካክሎ የተገጠመለት ነው የዚህ ቤት የመሸጫ ዋጋው 15 ሚሊዮን ብር ነው ድርድራለሁ እንደምታዩት ወለሉ ራሱ ፓርኬ ነው 15 ሚሊዮን ነው የተባለው በባንክ ለምትገዙም ይቻላል ቀርቦ መነጋገር ይቻላል በሚያምር አጨራረስ የተስተካከለው ቤት ተመልከቱ ተመልሼ እመጣለሁ ግዲ ውድ ተመልካቾቼ እንደምትመለከቱት ነው 250 ካሬ ሜትሩ በካርታ የሆነው 280 በይዞታ የሆነው የቪላ ቤት 15 ሚሊዮን በለቡ ተጠርቷል ለቡ እንግዲህ ካሉት የከተማችን ክፍል ውስጥ በቶች በጣም ወደድ የሚሉበት አንዱ ቦታ ነው እንደምታዩት ነው እንግዲህ ይሄ ቻናል በዋናነት የሚያገለግላችሁ በአዲስ አበባ ከተማ የተለያዩ የቤት ዋጋዎችን ለማነጻጸር ብሎም ውሳኔ ለማድረግ እንድትችሉ በጣም አሪፍ መረጃ የሚሰጣችሁ ነው ስለዚህ ሰብስክራይብ ያደርጋችሁ ሌሎችም እንዲያደርጉት ሼር በማድረግ እንድታካፍሉ ጠይቃለሁ ነገር ግን አሁን ወደዚህ ቤት እንመለስ በካሬ ወደ 60 ሺህ ብር እንደማለት ነው የተጠራው ስለዚህ ለቡ እንደምታውቁት ይሄን ቻናል የምትከታተሉ ብዙ ቤቶች ለቡ ላይ ወደድ ይላሉ አታካባቢ ግን ይሄው ራሱ አይነት ቤት በግማሽ ዋጋ ከሰባት ተኩል ይገኝ የሚችልበት ነገር እንዳለ እንደተከታተላችሁት ነው ስለዚህ ከሰፈር ሰፈር ይለያያል አሰራሩም የተወሰነ ልዩነት ይኖረዋል ግን ቪላ ቤቶችን ከሞላ ጎደል ተመሳሳይነት አሰራር ይታይባቸዋል አንዳንዶቹ ወለሉን ሴራሚክ ሲያረጉት ፓርኬ ደግሞ ወደድ የሚለውን አርገው በዚህ መልኩ የሚያስተካክሉአሉ እንደየገዥውና እንደየፍላጎታችሁ ይለያያል ሁሉም ነገር ለኛ ያለውን ሁኔታ ማቅረብ ነው በተረፈ ግን ለቡ ሴንተር ነው ከና አያት ጋር አይወዳደርም ከተማ መሃል ነው የአያት ራቅ ይላል ጥግ ላይ ነው ከዛ ማንጻር ከቢዝነስ ማንጻር በተለያየ ምክንያት እንግዲህ ካለሁም ባዛ አካባቢ ከሚገኘው ማህበረሰብ አንጻር ዋጋው እንደዚህ ነው በርግጥ በዚህ አዲስ አበባ ቤቶች በጣም እየተወደዱ ይገኛሉ ብዙዎቻችሁ ኮሜንት ላይ እንደምጽፉልኝ በአውሮፓና በአሜሪካ ከመጣራው በለጠ ዋጋ ነገር ግን ያ ብዙ ነገር ሳይማሉም እንደዛ ይጣራል አንድ ነገር ከሌላ ሀገር ማወዳደር በጣም ይከብዳል ኢኮኖሚውም ስለሚላይ ያለውም ስርዓት የተላዩ የመሬት ስርዓት የግብይት ሁኔታም ስለሚላይ በርግጥ ያው ሰው ልጅ በሚፈልገው አካባቢ የሚፈልገውን መግዛት ይችላል እኛ ሙዋጋዎቹን እንደዚህ የዞርን ደሞ የተዟዟርን እናቀርባለን እናንተም ለውሳኔ ግባት ይሆናችኋል በሚል ነው ይሄንን ቤት ልትፈልጉ ካላችሁ ቀርባችሁ በነጋገር ማየት ይችላልላችሁ ለቡ የሚመቻችሁ ሰዎች እንግዲህ ይሄም እንደ አንድ አማራጭ ሊሆናችሁ ይችላል ማለት ነው ለማንኛውም መረጃው ማግኔት መልካም ነው ለዚህም ነው ይሄን ቻናል በየጊዜው የጎበኛችሁ በየቀኑ እንደዚሁ ማልፎ አልፎ ደሞ ቀናቶችን ያሳለፈን ምናቀርባቸው ነገሮችን ተማሩበት አላችሁ መረጃ ታገኙበት አላችሁ ብለን ስለሆነ ለዚህ ደግሞ በርታ ለማለት ሰብስክራይብ ማድረግ ብቻ ነው የሚጠበቅባችሁ ሰብስክራይብ ምንም አይነት ክፍያ የለውም ተመልሼ እመጣለሁ ቤቱን ጎብኙት አሁን በሰርቪሱ ክፍል አካባቢ እንገኛለን መልካም ቆይታ እሺ እንግዲህ ወደ ተመልካቾቼ ለቡ የሚገኘውን 250 ካሬ በካርታ የሆነውን በይዞታው 280 የሆነውን ቤት ያየንገኛለን አሁን በሰርቪሱ ክፍል ያለውን ክፍሎች ያየንገኛለን እንዳያችሁት በሰርቪሱ በኩል ኪችን አለው እንደዚሁም የሰራተኛ ክፍልና
አንዳንድ ክፍሎች ያሉት ሲሆን በዚህ መልኩ ተስተካክሏል። መኝታ ሳሎን ያለውም ክፍል ያው ምንመለከተው ነው። ይሄን የምትፈልጉ ካላችሁ እንግዲህ ጥሪው እንደነገርኳችሁ 15 ሚሊዮን ብር ነው የተባለው። ለቡ ነው፣ ለቡ ወደድ ያለ ሰፈር ነው። ለማንኛውም ከዚህ ቪዲዮ በመቀጠል ደግሞ ሌላ እንደዚሁ በጣም ውድ የተባለ ግን በጣም ልዩ ቤት ከውጪ በፎቶግራፍ አሳያችሁ ይሆናል። ካሳሱን አሳይቻችሁ ቪዲዮ መናጠናቀ ስለሚሆን እስከመጨረሻው ድረስ እንድታዩት ጋብዛለሁ። በተረፈ አዲስ ዩቲዩብ ቻናልን ሰብስክራይብ በማድረግ ፕሮግራሙን እንድንቀጥል ንበርታ እንድትሉ እንፈልጋለን። ይህ ሞራል ነው እንግዲህ ለእናንተም ጥሩ ጥሩ መረጃ እንድናቀርብ በተለያየ ቦታ ተጉዘን የትራንስፖርት አውጥተን በብዙ ወጪ እንደዚሁም ከብዙ ቤት ባለቤቶች እንደዚሁም የብሮከሮች ጋር ተደራድረን ተለማምጠን ነው ቀርጸን የምናቀርብላችሁ። ይህ አይነት አቀራረብ በእኛ ሀገር ስላልተለመደ አንዳንድ ጊዜ ፈቃድ ለማግኘት በጣም ከባድ የሚሆንበት ጊዜ አለ። ለማንኛውም ወደ ቀጣይ ወደ ሁለተኛው የምንሸጋገርበት ከጥቂት ደቂቃዎች በኋላ ስለሚሆን እስከ መጨረሻው እንድታዩ ጋብዛለሁ። እሺ እንግዲህ ተመልካቾች አሁን ደግሞ ሚገርም በጣም ትልቅ ቤት የሚያምር ዘመናዊ ቤት ላሳያችኋለሁ። 500 ካሬ ነው፣ ለቡ ነው የሚገኘው። ይሄኛውም በጣም አሪፍ የመኖሪያ መንደር ውስጥ ይገኛል። ይሄን ቤት የውስጥ ገጽታውን ለማሳየት አልቻልንም ለጊዜው፣ በሌላ ጊዜ አመቻችተን እናሳያችሁ ሲሆን፣ አሁን ግን እንደምትመለከቱት እጅግ ዘመናዊ ቤት ነው። ውስጡም በጣም ደስ የሚል ቤት እንደሆነ ማወቅ ይቻላል፣ መገመት ይቻላል። በዘመናዊ አሰራር አይሰራው 500 ካሬው በለቡ የሚገኘው ቤት በጣም እንግዲህ ዋጋው ከፍተኛ ነው። ወደ 45 ሚሊዮን ብር ነው የተጠራው። ይህም እንግዲህ ካለበት የሰፈር ዋጋ እና ከካሬ ሜትሩ አንጻር ስናሰላው ወደ 90 ሺህ ብር በካሬ ይመጣል። እንግዲህ ይህም አለ ያለውን ሁኔታ በየሰፈሩ የምንቃኝበት ፕሮግራም ነው። አንዱ ሰፈር ከአንዱ ሰፈር ያለውን ዋጋ በዚህ መልኩ ታያላችሁ። የቤቶቹ ማሰራር እንደነገርኳችሁ ይለያያል። G+2 የሆነው ይህ ዘመናዊ ቤት ሁሉ ነገር የተሟላለት ነው። በጣም በሚያምር መልኩ በዚህ መልኩ ተሰርቷል። በሌላ ጊዜ እንግዲህ አመቻችተን ነው የውስጡን ገጽታ የምናሳያችሁ ይሆናል። አሁን ግን በዚህ ባለው ሁኔታ አይታችሁት ከወደዳችሁት ብትደውሉልን ይችላላችሁ። ውድ ተመልካቾች እንግዲህ አዲስ ቪዲዮ ቻናል ለብዙ ጊዜ በእንደዚህ አይነት መረጃ ያንበሻበሻችሁ ይገኛል። መረጃ እንግዲህ በጣም ጥሩ ነው፣ ለውሳኔ ለማድረግ ይመቻችኋል። ወደፊት ደግሞ እንደዚሁ በሰፊው እናቀርብላችኋለን። በተረፈ ዛሬ ስለተከታተላችሁን እጅጉን አድርገን እናመሰግናለን። ሰብስክራይብ ላደረጋችሁ፣ በርታ ለምትሉ፣ ሞራል ለምትሰጡ ሰዎች እጅጉን ምስጋናዬን በዚሁ አጋጣሚ ማቅረብ እፈልጋለሁ። ያው እንግዲህ ቻናሉን እያሳደግነው ሄደን የብዙዎቻችሁ ፍላጎት የሚያሟሉ ቤቶችም እናቀርብ ይሆናል። መልካም ጊዜ።